እዚህ አይነት ለውጦች እንዲመጡ ቶሎ በአገራችን ከትምህርት ሚኒስቴር ጋር የምትሰሩ ከሆነ እንደ አንድ ኮርስ መሰጠት የለበትም እንደ አንድ የትምህርት አይነት ሰባዊነት ምን ማለት ነው በርግጥ ስነ ዜጋና ስነ ምግባር የሚባለው ትምህርት አለ ያን ያህል አያሟላም የሚሉ ሰዎች እሱ የተሰራ ደግሞ በተንኮል ነው ብያል በማስመሰል ነው የተሰራው ግን ትክክል አይደለም ግን አሁን አንተ ያልክ በጣም ትሩ ፖይንት ነው አሁን ለትምህርት ሚኒስቴር ያልነው ኮርስ እንዲሆን ከአንደኛ ክፍል ጀምሮ ልጆቹ እንዲያስተምሩ አሁን ልጆቹ ሲገቡ ነው ሩስ ራሳቸው እንዲያስተዋወቁ አንተ አጠገብ ያለ የሰብዮ ብሔርነቱ ዜግነቱ ሳይሆን ያንተ ወንድም ነው ነገ ያንተ ሐላሙ መለከትሱ ነው ነገ ያንተ ወንድም አንተ የምትጠበቀው ወንድሜ ነው ይሄ ነው ብለው እንዲያስተምሩ ከዛና ስቢና ማለት ምን እንደሆነ ከስቢና በኋላ ደግሞ ኢትዮጵያውነት ማለት ምን እንደሆነ ኢትዮጵያውነት እንደወሰደ ከዚህ በፊት እንደተያየ ክፉ ነው ጨቋኝ መንግስት ነው እንደዚህ ያ ነገር ነፍጠኛ ነው ምናምኑ ሳይሆን በቃ ኢትዮጵያውነት ማለት ክብር እንደሆነ ልጆቻችን እንድናስተምር ከዛ ደግሞ የትየድነን በየአመቱ ትምህርት ቤቶቹ የሆነ ሰርቪስ እንድሰጡ አሁን ለምሳሌ የጋምቤላ የተወለደ ልጅ ወደ ጎንደር ቢወስዶ ሄዶ ኪንግ ፋሲል ግንብ እንዲያይ ይሄ ግንብ እየሰራ ያንተ አያቶች ነው ለልጁ ራሱ ሲመለስ ኢትዮጵያዊነት ምን አይነት እንደሆነ አሁን ለምሳሌ አፋር ልጅ ወስዶ ወደ አክሱም ይሄ አክሱም ሐውልት እየሰራቸው የናንተ ዘመዶች ያንተ አያቶች ናቸው እና በየቦታው ያሉ ሙስሊሞች ለውጥ መፍጠር በቃ የትምህርት ቤቱ ቢዝደኝ እንዲያርጉ በየቦታው ሄደው አሁን ለምሳሌ ከጎንደር ጋምቤላ ሄዶ ይዛ የመሰለ ለምለም ቦታ የሆነው ይሄ የናንተ ምድር ነው ብሎ ከድቡብ ወደ አፋር እንደዚህ አይነት ሰርቪስ ሲኖሩ ልጆቹ ራሱ በቃ ባለቤቱ ነኝ የዛሪያ የዚህ ያገብ ጠባቂ ነኝ ነገ መሪ ምን ነኝ እንደዛ ነው ኢትዮጵያውነቱና ይሄ ማስመሰል በአመት አንድ ቦታ ተጨብሰቡ ብሔረሰብ ቀን በራቆታቸው ተጨፈሩ ነገ ቤታቸው ሲመለሱ በጎጀራ ራሳቸው መገደል ይሄ በራሱ ዌሊ በጣም የሚያሳዝን ነውና እንዳልኩት የተሰራ ስራ ትክክል አለመሆኑ አወቅን በትክክልኛ እንደሰራ ማለት ነውና ትምህርት ክሬክለም ሳይሆን እንደዛ አስተማሪዎች ደግሞ ከተማሪዎች እንዲማሩ አሁን ለምሳሌ ያዩት የትምህርት ቤት በስታንዳርድ በጣም ፉር ነው ኢትዮጵያ ውስጥ ልጆቹ ራሳቸው መግለጽ የማይችሉበት አለ ኢቭን ፕሮፌሰሮች እንኳን በቃ እና የተሰራ ከአንደኛ እስከ 10ኛ ፕሪፓራቶሪ መባል ነገር ልጆቹ ራሱ ትምህርትን በሳም ዳዳ ነው ክሪቲካል ቲንኪንግ የለም እና እንደዚህ አይነትም ከአንደኛ ከወልመስ ፍሮም ዘ ፕራይመሪ ቢጀመር እና የትምህርቱ ሲስተም እንዳልኩት ማለት ነው ለምሳሌ ሲንጋፖር መባል ሀገር ሰክሰስፉል የሆነበት በዚህ ላይ ነው ትምህርት ዕውቀት ነው ትምህርት አብጥ ነው አንተ የራስ ሰዎች ልጆች ካስተማርን ከዛ ውስጥ ነው ዴና ዶክተር መታገኘው አሁን እኛ ምን እንኖርበት ሀገር ከዚህ በፊት አንድ ነገር እንደሰማ አንድ ሰው ሄዶ አይ አንተ የሰራ ለማግኘት እኮ ማስተር ዲግሪ መኖር አለበት አንተ ማስተር ዲግሪ ስለሌለ ይቀርታ እና ሰውዬው ምን አለ ማታ መልስ ማስተር ዲግሪ አመጣለሁ አለ እና ሄዶ ገዝቶ አመጣው እና እንደዚህ የመሰለ ሌሎቹ የሆኑ ሰዎች ቢዝነስ ተከፍቶ ለሌላ ሰው ማስተር ቲሲስ ወረቀት እንድትጽፍ እና ወረቀቱ ልጁ ተማሪ ለሌላ አስተማሪ የሚያስራክቡ ለሀገሩ ውርደት ሳይሆን ለሁላችን በቃ ሐላቀር ያኛ ወደ የትም አንደርስም ቢኮዝ እንደዚህ የመሰለ እኛ ድንቆሮ ሆንን ማለት ነው ምክንያቱም አሉ አሁን ኢትዮጵያ ውስጥ ቢዝነስ ተከፍቶ ፔፐር ይጽፋሉ ለተማሪዎቹ ፔፐር ይሄ ሰው ራሱ ወንጀለኛ ነው እነኚህ ቢሮዎች መዘጋት አለበት ምክንያቱም ነገም አሁን እኛ የምናገኘው ወልመስ ግራጁዌት ማለት ይሄው ዩኒፎርም መለበስ ብቻ አይደለም ዕውቀት ነው ከዛ ዩኒፎርም ውስጥ እንኳን ዩኒፎርም ባንለበስ ዕውቀት ማለት ነው አሁን ለምሳሌ ተቀጥረን አንድ ሰው ዶክተር ነኝ በዶክተር ሆኖ ከሆነ ግራጁዌት ከተደረገ ያ ሰውዬ ነገ ሆስፒታል ቢት እኔና አንተ ይገላል ቢኮዝ ዕውቀት የለም አንድ ሰው ተማሪ ሆኖ ትምህርት ቤት ሄዶ ልጆች ማስተማር ማይችል ከሆነ አንድ ሰው በቃ እንደዚህ የሆነ ትክክለኛ ስራ ማይሰር ከሆነ ኦር ኢንጂነር ብሎ ቤቱ ሄዶ ነገ የሚፈርስ ቤት ከሆነ ይሄ ምንድነው ነው ሀገሩ ነው መጎዳ እንጂ እነሱ አይደለም እና እንደዚህ ትክክለኛ ስራ ለመስራት ምንድነው ቺቲንግ መሆን የለበት አሁን እንደዚህ ቺት በዋዛ የሚታለፍ መሆን የለበት ምንድነው ባለው በዋዛ መታለፍ በዋዛ መዋዛው ለሰብዩ አገሩ ነው they're cheating the country they're cheating the people የሚቆምሩት ሀገር ላይ ነው exactly በሀገሩ ላይ ነው እንጂ በራሳቸው አይደለም እና ኢትዮጵያ ውስጥ ያለ እንደዚህ ነው ምክንያቱም አንድ ነው ማፈርደብት ምክንያቱም አገሩ የሚመሩኩ ጫካ ይገቡ የመጡ ሰዎች ናቸው የሚያውቁ ባይራቸው ሰው መገደል ነው እንጂ ሰው ማስተማር አይደለም እዚህ ጋር ሲመጡ ጫካ ገብቶ
የሰሩ ሰራ ለዚህ ነው አሁን ለምሳሌ እዚህ ጋርም የላለቁ ሰዎች በየቦታው ሞልተዋል ሲሚንቶ ብቻ የሆነ እነኚህ ግን ገንዘብ ከሌለው ካወቁት ለምንድን ነው የተጀመሩ ተጀመሩ ያ ገንዘቡ ወልሞት ቀሳራ ሆኗል ቤቱ አላለቀም ሌላ ገንዘብ የምንጨርስበት ቦታ ገንዘብ የለም እና ዝም ብሎ ድንጋይ ሆኗል እና እንደዚህ አይነትም ሰዎችም አሉ ነው ያላለቁ ሰዎች አሉ ኤግዛክትሊ እና ለሌላ ያፈለኩት ነገር ምንድነው እንደዚህ አይነቱ ሁኔታ መንገር አለበት ምድራችን ሁኔታውን ባልአጣ አገሩ መመራ ሌባ ከሆነ ህዝቡ ሌባ ነው መሆኑ አገሩ መሆኑ ሸታም ከሆነ አገሩ ሸታም ነው መሆኑ አገሩ የሚያስተምሩ ተማሪዎች የሚያስተምሩ ውሸት አስተማሪ ከሆነ ልጆቹ ሸታም ነው መሆኑ እና በትክክል ህሊና የሌለ ሶሳይቲ ህሊና አይኖርም ሞራሊቲ የሌለ ሶሳይቲ ሞሮ የለም ዘርፎ ነው መኖር አሁን እኛ ያለንበት ዘርፍን ሀብታም ምን ሆነበት አገርና ዘር ተሰረቀን ሀብታም ምን ሆነበት አገር ነው ገብታል እና ዓለሙ እንደዚህ የሚሄድበት ትክክል አይደለም አሁን ወንድማችን እንዳለው ትክክለኛ አስተማሪ ከሆነ ስለ ሀገር ማቆራቆር አስተማሪ ከሆነ ልጁ ውጭ ሀገር መላክ የለበትም እዚህ ጋር ዶክተር ደግሞ ደህና ዶክተር ከሆነ ቤተሰቡ ከነ ልጁ ከነ ባለቤቱ ያ ዶክተር ሄዶ ማከም አለበት አሜሪካ ማከም ከመሆኑ ይልቅ ገብታል እንደዚህ አይነት ያለም በራሳችን ምን ኢንስቲትዩሽን ከሆነ እኛ ዛሬ የቆምነበት ያለበት የሰርናበት ምክንያት የለም ማለት ነው እና ያለ ኢንስቲትዩሽን ለሌላ ነው እንጂ ለራሳችን ማይሆን ከሆነ ራሱ ኤግዛክትሊ እና በዚህ ላይ ነው አይ ቲንክ የትምህርት ሲስተሙ የአስራሩ ሲስተም ከመንግስቱ ሲስተም በዚህ ላይ ነው በቃ አለበት በዚህ አዎ እሺ እንግዲህ የናንተ የኢትዮጵያ አዲስቷ ኢትዮጵያ ንቅናቄ ከመመስረት በፊት በጋምቤላ ያየው የነበረው ነው ብዙ ችግር ነው እንግዲህ ወደዚህ የሰባዊ ጉዳዮች እንድትገባ ያደረገና እንዳሰባችሁት እየሄደላችሁ ነው የጋምቤላ በተለይ ጋምቤላ ክልል ጉዳይ አሁን ምን ይመስላል ጋምቤላ ያለው በጣም ጥሩ ጋምቤላ እኮ ቅድም ብያለሁ እንዳልኩትና ይዋጦቹም ሲሚሉ ባለስልጣኑ በጣም ያሳዝኛል ያልኩት እሱ ነው በቃ እነሱ እኮ ነፃነት ያወጣን እነኛ ነን ከነሳ ያወጣን እኛ ነን ስልሳ ሺህ የዋት ሰዎች ወዳድሮች ሞቶ ነውና እነሱ ከኛ ጋር ያገኘን ከነሱ ጋር ያገኘን ነገር ካለ ውርደትና ሞት ብቻ ነው ምንም ነገር አላገኘም እውነት ነው የምናገረው አሁን ለምሳሌ እኔ አንደኛ ደረጃ ያልኩበት ትምህርት ቤት ያንን ጊዜ የተሻለ ነበር አሁን እንደ ትምህርት ቤት አለ ለሰው ልጅ አይማችም ግን ትምህርት ቤቱ ራሱ ተዘግቶ ነበር እኔ የሄድኩበት ትምህርት ቤት ማለት ነው ይሄ ከ30 ዓመት በፊት ነው ያንን ጊዜ ብዙ ትምህርት ቤት ነበር አሁን ጋምቤላ ውስጥ እየተሰራ ልማት ሳይሆን ዘረፋ ነው የተሰራ እና እነኚህ የሆኑ ጋምቤላ ሰዎችን ህሊና የሌለው ሆዳሞች የሆኑ እንደ መሳሪያ ተጠቅመው እንደ ሀያ ተጠቅመው የነኚህ ሰዎችን ንብረቱን ከነቆሻሻ ተሰቀመው እንደሄዱ እንጂ ጋምቤላ ውስጥ እየተሰራ ምንም ነገር የለም በቃ በሁለት በልማት ስትል እና ደግሞ ሚሉ ደግሞ እናንተ ቋንቋቸው እንዲነጋገርኛ ነው እነሱ ፈታሪዎች አይደለም የኛ ቋንቋ ይነጋገር ነበር ይነጋገር አሁን መጻፉ ያለ መጻፉ ሳይሆን ኢትዮጵያ ውስጥ ከ86 ብሔሮች አሉ ያንዳንዱ ብሔር ቋንቋው መነጋገር የለበትም በትምህርት ቤት በሚሉም እና የምትጠቀሙበት ምክንያት እንኳን ሪሊ ግራማ አይገባ የሚገባ ነገር ነውና ጋምቤላ አሁን አንተ እንዳልከው እዛ ጋር ያለ ሀብት አለ ንብረት አለ ውሃ አለ አግሪካልቸር የተጠቀሙ እነሱ ናቸው እንጂ አሁን ለምሳሌ ጋምቤላ ምንድነው ነው ወዲኮል 6.32 ቢሊዮን ብር በብድኤና ከልማት ባንክ ከሌሎቹ ጋምቤላ ውስጥ እና እዛ ጋር ብትሄድ ምንም ነገር የለም እንዳልኩት አስፋልት በግጠር ነው በቃ ምንም ነገር የለምና እዛ ጋር ያለ ይሄ እንዳልኩት ነው ማስመሰል ነው ይወዳል ብሎ ውስጡ ያለው ጥላቻ ነው አሁን ለምሳሌ አንዳንድ ጊዜ ኢትዮጵያ ፖለቲካ ለኔ ቢመስል አንዱ ነው በእንግሊዘኛ ምን እንደሆነ በአማርኛ ምን እንደሆነ አላውቅም በአማርኛ ጦጦ ነው መባለው ወደ ልጅ ሀብ ማት መገባ ጦጦ አዎ አሁን ኢትዮጵያ ውስጥ ያለ መንግስት የነበረው ወይ ባለፈ 27 እንደ ጦጦ ነገር ነው ጦጦ ኢሳን ልጅ ታስገባለ ልጁ እንዳያለቅስ ግን አሃገኝም ልጁ ሆሩ ውስጥ ራብ ነው እንጂ ጦጦ ነው እንጂ እንደዚህ የሚለው በውስጡ ልጁ የራብ የኖረ ነው ኢትዮጵያ ውስጥ እንደነገበረ ሁላችን በጦጦ ነው ወያኔ መጥቶ የግ መንግስት ተደቀው ከዛ በየቦታው ጦጦ አብስገብቶን እኛ ጦጣችን ጫክ ያረጋን ውስጣችን በራብ የሞትን የተሰቃየነውና ጋምቤላ እንደዛ ነው ለምመሰለው ለኔም እዛ ጋር የተሰጠ ጦጦ ነው እንጂ ሪሊ ትክክለኛ ጀነወን አይደለም አሁን ግን ጥሩ ቪዥን አለው ጥሩ ራይ ይታያል ይሄን ነገር ለማንቀሳቀስ ጥሩ ራዩ ሰው ልጅ በራዩ ነው መኖሩ አሁን ለምሳሌ እንደ አንተ ከአንተ ጋር እንደዚህ መነጋገሩ ራሱ ለኔ
ትልቅ ራዕይ ያገኛለሁ ተስፋ ያገኛለሁ ብለ ነው እንደዚህ አይነት ወጣቶቹን እዚህ ጋር ካሜራ የሚሰሩ እውነት መነጋገር ሰው ምንድነው እውነቱ መነጋገር ነው በቃ እንደሚሉ የበሰው ልጅ ቁስል ካለ ያው ፈስ ቆሻሻ ነገር መውጣት አለበት ለማዳን እና እውነቱ ነገር ከውስጣችን መውጣት አለበት መንገር አለበት ውሸቱ እንደሆነ እንዴት እንደነበርን በማስመሰል የነበረን ያለ ግን መንግስት የምትሰራ ሌላ የምትነጋገሩ ሌላ እና ከዚህ በፊት የነኖረ ያንተም በበሬ ብቻ ባንክ ሄደ ገንዘብ የምታገኝበት አንተ ምንም ያልተማርክበት ሄደ ትልቅ ስራ የምታገኝበት የነበረው ነፍቲዝም እንደዛም እንደዚህ መነጋገራችን ራሱ ለኔ ትልቅ ተስፋ ነው ለምን ድባል ይሄ ራሱ እኛ በቃ ከዚህ የተሻለ ማረክ እንችላለን የተሻለ መኖር እንችላለን የተሻለ ኢትዮጵያ መንግስት መገንባት እንችላለን ኢቭን እኛ ካልተቻካ እኛ ከሞትነን ትውልዶቻችን እንኳን ጥሩ በጎ ነገር ሰራለው ብለውና እኔም በተስፋ ነው የምኖር አሁን ለጋምቤላ ውስጥ ያለው አመራሮቹ በቃ ሪሊ ጥሩ ስራ አይደለም ነው በበኩሌ ከዛ የተሻለ መስራት ይችላሉ ነበር ግን እንደዚህ ወይት ምኖራቸው እንደዚህ ምልክቱ ማስተላለፉ ለኔ ትልቅ ተስባብዬ ነው ማለት በጣም ጥሩ ከሌሎች መሰል ድርጅቶች ጋር እንደናንተ የሚሰሩ ድርጅቶች ጋር ለመስራት ፍላጎት አላችሁ ክፍት ነው ቢሮአችሁ ለምሳሌ በእና አርቲስት ታማኝ የሚንቀሳቀሰው የግሎባል አሊያንስ አለ ከነሱ ጋር ከመሰል ድርጅቶች ጋር ከነሱ ጋር የተሰራ ነው ከሌሎችም ድርጅቶች እንኳን እኮ በቃ መስራት ጅግጁ ነን ምክንያቱም እኮ በቃ ሀገር በአንድ ግሌ መገንባት አትችልም በአንድ ድርጅት አይደለም ኢቭን ከኛ ጋር የተሻሉ ሌሎች ድርጅት ጥሩ ስራ መስሩ አሉ አሁን ለምሳሌ በእኛ ፕሪንሲፕል ምናምን ሁሉም ኢትዮጵያውያን መስራት እንችላለን ግን ይሄ በብሔር ተቆር ብሔር መቀናቀኑ ሰዎች ከሆነ እኛና ሪሊ በእውነት ምክንያቱም ከዛ ላይ ምንድነው መላምነው ነው እኛ ግን ሰው ነው ብናምነው ከብሔር ይልቅ ሰው ነው እና አንድ ሰው መጥቶ እኔ ብሔር ሰው ነኝ ቢለው አሁን ለምሳሌ አንድ ሰው እኔ ኦሮሞ ፎዝ በመሆኔ እኔ ኦሮሞ አይደለም እና አምነው ጋር አማራ ፎዝ ከሆነ አማራ አሁን እኔ አኛዋ ፎዝ ከሆነ እሱ ኦሮሞ በመሆኔ እዛ አይገባም እና በዛ የመሰለ ያስተሳሰብ ሲስተሙ ራሱ ይጋጫል ገብቷል ግን በኔም እንዳልኩት ሰው በመሆኑ በህግ መንግስት የተኖርነን ውጭ ሀገር ኖረን ቀነጮቹ ጋር የኖርነን የሚሻሻል ከሆነ ኢትዮጵያ ውስጥ የሆነ ሌላ መንገድ ሆነ ከሆነ በቃ ራሳችን ማታለል ነው እንጂ ሌላ ሰው ማታለል አይደለም አንዳንድ ሰዎች ወደ ኋላ ለመለስና አንዳንድ ሰዎች እዚህ ሀገር ላይ ጨቋኝ ነበረ ተጨቋኝም ነበረ ይላሉ አንዳንዶች ደግሞ ሁሉም ጨቋኝ ነው እንጂ ተጨቋኝ የለም ይላሉ እስቲ አውሱማ ኢትዮጵያ ውስጥ ኮኛ ሀገር ብቻ አይደለም የትም ሀገር ቤተሰቡ ራሱ ጨቋኝ ኖሯል ክፉ ሰው አለ ደህና ሰው አለ እንደ ሀገርም ያልተጨቆነ ሰው የለም ሁላችንም ተጨቆነናል እና ለምሳሌ በሰለሚናልክ ቢንደል በሚናልክ ጊዜ በቃ መንግስት ለመኖር እኮ እግ ያለ እና የሆነ ነገር ይኖራል ኢትዮጵያ ውስጥ ያልተጨቆነ ብሔር የለም ሁላችንም ተጨቆነናል በብሔር እንኳን የተደረገ አሁን ለምሳሌ ኢትዮጵያ ውስጥም እንደኔ የነበረው ሰው በዚህ በነበረበት ጊዜ ሸንቀላ ባሪያ ምኑ በሁሉም ግሩፕ አይደለም ጥቂት የሆኑ ሰዎች ነው እና የኔ ኃላፊነት አለ እነኚህ ሰዎች እንድናስተማር ነው እንዳልኩት ከዚህ በፊት ስም ተሰጥተናል ጽራጣም ሸንቀላው ባሪያው ነፍጠኛው ምናምኑም ጋላው እንደዚህ የሆነ ስም ተሰጥቶ ነበር እና ግን ያ ራሱ ሁላችንን ትክክል አለመሆኑ ያስታውቃል ግን እኛ ምናምን ስለዛ ጋር አሁን ለምሳሌ እንደኔም ስለ ባለፈው ከመሆን ይልቅ አሁን በአዲሱ መንፈስ ሰው በሰውነት ሄስም የሚያጠፋበት ቀን እንድንመለስ ምን እየሰራው ነው እና በዚህ ላይ ብንሰራ ነው አሁን ለምሳሌ ተሸፈነ ኢትዮጵያ ውስጥ ጨቋኝ አልነበረም ቢሉ ራሳችን መውሻት ነው ሁሉም ደግሞ ኢትዮጵያ ውስጥ አንድ የሆነ ግሩፕ ብቻ ሚሉ ሰዎች ደግሞ ውሸታቸው ነው ገብቷል አይደል እና ሁላችንም ተሸቆና ነበርነን ሰዎች ነንና ችግሩ ይፈጥራል ግን ስለዚህ እንደ ሌላ ዓለም እንደ ሌሎቹ ሀገሮች እንድንሆን ስለባለፈው በደል ቪክቲም ሆነ እኔ እንደዚህ ያያትን በዚህ ላይ በቃ እነሱ የሞቱ በቃ ነፍሳዊ ማሩና በቃ የሚቀጥል ግን እንደዚህ የሚሉ ሰዎች አሉ ኦስቴጅ ሆኖ ስለ አጥንት የሚጨነቁ አሁንም በስጋው በየቀኑ የሞቱ ማያስቡ ከሆነ ለኔ ያልገባኝም እና እንደዚህ ይሉ ሰዎች አሉ አቃሉ ግን በኔ አመለካከት እንደ የኔ መሰለ ሰብዮ ሞኖራቲ ሆኖ ከጋምቤላ ሆኖ እንደዚህ አሁን ለምሳሌ ስለባለፈው ነገር ምንም ነገር ማረቅ አንችልም ግን ስለወለፊቱ ማረቅ ይችላል ከሁሉም ኢትዮጵያውያን ተሰብስበን እንዴት ነው ሀገራችን ምን ይመኝ እንዴት ነው ለትውልዶቻችን ነገሮች ምን ለወጥ እንደዛ ብናስብ ለኔ ጥሩ ይመስለኛል ብዬ ነው ማም
ምን ሰክሰስ አገኛችሁ በእናንተ በንቅናቄያችሁ ባረጋችሁት ጉዞ የምታነሱት ትልቅ ውጤት አለ አገኘ ነው? አዎ ያው ትልቅ ውጤት አለኝ። አንዱ ትልቁ ተስፋ እንዳልኩት ተራ ሰዎቹ መርዙ ውስጣቸው አልገባም። ተራ ሰው በቃ በየቦታ ጋር በሬ መሞሩ እነኚህ ደግሞ ከአሜሪካ እየኖሩ የተሻሉ ናቸው። አብሮ ተጋብቶ እየነበሩ ናቸው። እና በዚህ ላይ ደግሞ ኢትዮጵያ ውስጥ ከሀይቴ ከሆነ የተሰራ ጥናት ነበር። ከ100 ሚሊዮን ህዝብ 30 ሚሊዮን ከሁለት ብሔር የተወለዱ ሰዎች ናቸው። እነኚህ ሰዎች በየታተን ነው ማለት ነው። አሁን ከዚህ በፊት የተሰራ አንተ እዛ ጋር ሲሄድ ያንተ ስም ማን ነው እንደዚህ ከሆነ ነው መግረቻ ከሆነ ኦሮሞ ብሎ ወር ነው አበበ ከሆነ ወር ወንድ አፍራሽ ከአማራ ብሎ እንደዛ የመሰለው ጥቂት ቶፕ የሆኑ ሰዎች ነው እንጂ ተራ ሰዎች አይደለም። እኛ ትልቅ ነገር ያየን ወደ ግጠር ሲሄድ ወር ወደ ነው ተራ ሰዎች ሲሄድ እነሱ ማሰቡ ስለ ቤታቸው ልጆቻቸው እንዴት ነው ማሳደጉ እንዴት ነው ትምህርት ቤት እንዴት ነው ጥሩ ምግብ እንዲያገኙ ጤና ምኑም እና ያ መኖሩ ለኔ ጥሩ ነገር ነው። ምክንያቱም እነኚህ የሆኑ ሰዎች ለኦራቸው ለያየነው ለጥቅማቸው ለጾድ የሆነ ጥቅም ነው እንጂ ግን ተራ ሰዎች አይደለም። ለኛም ያ ትልቁ ያዩት ነገር እሱ ነው። በየቦታ ብትሄድ እና ደግሞ ህግ መንግስት ከተለወጠ ደግሞ እንደ ጀመቻ ነገር ቢፈጠር አሁን ለምሳሌ ሀገራችን የእውቀት ነገር ችግሩ የትምህርት ኤዱኬሽን እንዳልኩት በጣም ፑር ነው። ፑር የሆነ ግን አሁን ለምሳሌ ደርግ መንግስት ለማርያም በደርግ ጊዜ ተወለድኩ የነሱ ሲስተሙ ኤቢዩለት ጨቋኝ መንግስት ነው። ግን ጥሩ ስራ አሁን መሰረተ ትምህርት መባል ይሄ ነው የትምህርት ጀመጫው ያንዳንዱ ትምህርት ቤት ሄደው 12ኛ ከተጀመረ በኋላ ሌሎች ላስተማር አሁን ለምሳሌ እኔ አያቶቹ ስማቸው በፍርማ እንዲያርጉት እና ያ ነበሩ ያ እነሱ የተሰፋፋ የነኚህ ወያኔ የሚባሉ ሰዎች ከመጡ በኋላ ተሸፍኗል። በቃ የትምህርት ዕውቀት በቃ ለምን ቢባል እነኚህ ሰዎች እኮ የተማረ ሰዎች ጥላት ናቸው። ትምህርት እኮ የዕውቀት ጥላት ናቸው። ዕውቀት የተማሩ ሰዎች አይፈልጉም። እና የተማሩ ሰዎችን በቃ ምን አይነት እንደሚመጣ ነው እነሱ መፈሩ ምንድነው አንድነት ይፈራሉ ኢንተሌክቹዋል እና የትምህርት ስታንዳርድ የትምህርት ኤዱኬሽን ፑር የሆነበት ምክንያት ደንቆሮ እንደሆነ ነው። እና ደግሞ ሞራሊቲ የሚባል ከውስጣችን እንድጠፋ ተደርጓል። አሁን ለምሳሌ እዚህ የነበረን ሲስተሙ ምንድነው የኛ ተማሪዎች የኛ ልጆች ወጣቶቹ ስም የተሰጠ አደገኛ ቦዘኔ ያሉ ትምህርት ቤት የለም ከአንደኛ እስከ 10ኛ ውጤት ተማሪ ነገር አያገኙም። እንደዚህ ፕሮብሌም ሲፈጠር በዚህ ላይ ደግሞ ልጆቻችን የዩሮፒያን እግር ኳስ ነው እንደ ትልቅ ነገር ያዩታል። ከዛ በኋላ ከአረብ ሀገር ቃና መባል ቴሌቪዥን አምጥቶ እናቶቻችን እዛ ጋር ወንዶቻችን በቀብዬ ቦታ ጫት የቀመሙ ነው ሶስት ሆኖ ወጣቱ በቃና ሴቱ በመርቃና this kind of thing እናቶቻችን በቃና ወንዶቹ በመርቃና ያርጉ እና ሶሳይቲ በቃ ሞራሊቲ የሚባል ነገር ወጥቶታል። እኛ ደንኮሮ ያርጉ ለምን በባል የተማሩ ሰዎች ስለሚፈሩ ነው። ኢትዮጵያዊነት ደግሞ የምጣሉበት ምንድነው አንድነት መባል ነገር ኃይል ስለሆነ ኢትዮጵያዊነት ተለውጣል እና የራሳቸው ቡጊ ምን አድርጎታል። አማራ ተላድ ነው እንደዚህ ያለው አንድነት የሚመናቀናቀሩ ሰዎች የሚነልክ ሰዎች ነው ሊመቱ ነው ወልመስ እንደ ልጆች ማስፈራራት ጅብ እያሉ ነው እና ወሸታቸው ነው። እኛ ደግሞ እንደነሱ ሞኝ ሆነ መከተል የለበትም እና ያለ እነሱ እየሰሩ ህግ መንግስት ስለ ኢትዮጵያዊነት ስለ አንድነት አይደለም። ገብሬም ያጨደው አንተ የምትዘራ ነው የምታጨደው። አሁን እኛ ምን ያጨደው በየቦታ የኔ ነው የነሱ የተዘሩ ናቸው እና የነሱ እህል ከነቆሻሻቸው ይሁዱና በአዲሱ መንፈስና አዲሱ ኢትዮጵያ በአዲስ መንፈስ ብንጨምር ጥሩ ይመስለኛል ብዬ ነው ማለት። በመጨረሻ ምን ማስተላለፍ ትፈልጋለህ? ምን ለሀገራችን የምትመኘውስ ምንድነው? እኔ የምመኘው ምንድነው በቃ ሪሊ ህግ ያለበት ሀገር ፍቅር ያለበት ሀገር የሀገር ፍቅር የሰው ልጅ ፍቅር እንጂ የብሔር ፍቅር የሌለበት ሀገር እኔ የምመኘው ሰው በሰውነቱ የተከበረበት ሀገር እኔም በብሔርነትም በቋንቋነትም በመልክም በምንም ሳይሆን ሰው በመሆኑ አባቦል ኢትዮጵያዊ በመሆኔ እኔ የምመኘበት ለኔ ልጆች የምፈልገው እሱ ነው። የኔ ልጆች በቃ እዚህ ጋር መጥተው ሰው በመሆናቸው ኢትዮጵያ በመሆናቸው በቃ ክብር እንዲሰጡ ነው እኔ የምመኘው እሱ ነው። እና ሁላችን ደግሞ እኔ ተስፋ አለኝ እቺ ነገር ፍራቻ አለው ይፈርሳል። ግን እኛ ደግሞ ውስጣችን ያለን አይፈርስም። አሁን ለምሳሌ ማን ነው ነብዩ መሐመድ ምን ይላል ሰዎች ኢትዮጵያን ባል ነገር አትንቁ በለው። አሁን ኢትዮጵያና እናፈርሳለን ማለት ምንና ስለልብ ምንድነው ኢትዮጵያ አትንቁ እናንተ ራሳችሁ ታፈርሳላችሁ ኢትዮጵያን አይፈርስም። እና እቺ ነገር ያገኘ በለመና አይደለም
እና እቺ ነገር ደግሞ እስከ ዛሬ ድረስ ያቆየን የኛ ህዝብ ነው እና ሲያቆዩ ደግሞ በጥላቻ አይደለም ጥላቻ ሰው ይገላል ቤተሰብ ይፈርሳል ሀገር ኢትዮጵያ ውስጥም በጥላቻ እስከ ዛሬ ድረስ ያቆየን ጥላቻ አይደለም ፍቅር ነው ያ ፍቅሩ ደግሞ ውስጣችን አለ እና ያንዳንዳችንን ድሪል መሻሻል እንድንሆን ሌላ ምሳሌ እንድንሆን ለሌላ ኢትዮጵያውያን እና ያ ደግሞ ብሔር መባል ነገር ማሰብ የለበትም እኛ ግን ይሄ ስለሆነ ማሰቡ እንስሳ ነው እንጂ ሰው ልጅ ሰው በመሆኑ ከራሱ ውጭ ያሰባልና ለኔም አይ ቲንክ ለሁሉም መላ ኢትዮጵያ ማሰበው ምንድነው ሁላችንም እንሞታለን እስከምንሞት ድረስ ለልጆቻችን ምን አስተላለፈ ኢትዮጵያ ምን አይነት ነው ሰው በሰውነቱ የሚሆን ከሆነ ለሁላችን ይመቻል ግን በብሔር ከሆነ ችግር ነው መመጣ እና በብሔር የተራጀው ሰክሰስፉል የሆነ ሀገር ምሳሌ የለም በዚህ ያለም እና ወደዛ እንዳንሄድና ወደ በቃ ክፉ መንገድ ሰው በሰውነቱ እየተቀበረበት እንሄድና እኛ የምንፈልገው በቃ በሰላም እንድንኖር ነው በሰላም ከሆነ ደግሞ ከማካከላችን ሰላም መኖር አለበት በጣም አመሰግናለሁ ሚስተር ታንክ ዩ ተከበራችሁ የኢትዮ ታይምስ ተከታታዮች ከአቶ ኦባንግ ሜቶ ጋር በጣም ጥሩ ቆይታ አድርገናል ከውይይታችን መልካም ነገር እንዳገኛችሁ ተስፋ እናደርጋለን በሌላ ጊዜ ከሌላ እንግዳ ጋር እስከምንገናኝ ድረስ በዚሁ ሰናበታለሁ ሰላም